270 የሚሆኑ የህዋት ሰራዊት አባላት ዳግም ወደ ማህበረሰቡ ለመቀላቀል እየጠበቁ እንደሚገኙ ተገለጸ በትግራይ ክልል 270 የሚሆኑና ራሳቸውን የትግራይ መከላከያ ሰራዊት በማለት የሚጠሩ የሰራዊት አባላት ዳግም ወደ ህብረተሰቡ ለመቀላቀል በመጠባበቅ ላይ እንደሚገኙ ተገልጿለ። የሰራዊቱ አባላት ለሁለት ዓመታት ከፌዴራል መንግስት ጋር በነበረው ጦርነት ተሳታፊ የነበሩ መሆናቸውን ዘኔው ሂሜኒታሪያን ዘግበዋል በባለሥልጣናቱ የተረሳው አይነት ሆኖ ነው የተሰማኝ በማለት ያሉበትን ሁኔታ ያስረዳችው የ24 ዓመቷ በጦርነት ተሳታፊ የነበረችና በጦርነቱ ወቅት ጭንቅላቷ ላይ ጉዳት የደረሰባት ወጣት ናት ወጣቷ ከስምምነቱ በኋላ ድጋፍ እንደሚደረግላት ቃል የተጋባላት ና የስራ እድል እንደሚያመቻቹላት የተገለጸላት ቢሆንም እስካሁን ምንም አይነት ድጋፍ እንዳላገኘች ትናገራለች እንዲሁም የስራ እድል ይመቻችላችኋል ቢባልም እስካሁን ምንም እንዳልተደረገ በመግለጽ በጦርነቱ ጊዜ ጉዳት የደረሰበትን ፋብሪካ በማጽዳት እየኖሮች እንደምትገኝ ገልጻለች በተመሳሳይም አንድ ወጣት ምንም አይነት ድጋፍ አልተደረገልንም ያለ ሲሆን ከላይ የተጠቀሰችውን ወጣት ሀሳብ በመጋራት የተረሳን መስሎ ይሰማኛል ምንም የተፈታ ችግር የለም ለዚህ ብለው በመቶ ሺዎች የሚቆጠሩ ሰዎች መሥዋዕትነትን መቀበላቸውን ማመን ይከብዳል በማለት ስሜቱን አጋርቷል። አባላቱ ችል ትልቅ ችግር ውስጥ ነው ያሉት የተባለ ሲሆን በቂ መጠለያና ምግብ በሌለበት ሁኔታ በትምህርት ቤቶች ውስጥና በሌሎች ቦታዎች መስፈራቸው ነው የተገለጸው በተመሳሳይም በካምፖች ውስጥ ያለው ሁኔታ አስከፊ መሆኑ የተገለጸ ሲሆን ባሉበት አካባቢ ምንም አይነት ጥበቃ ለመኖሩም ተመላክቷል የብሔራዊ መልሶ ማቋቋሚያ ኮሚሽን መሪ የሆኑት ተሾመ ቶጋ የሂደቱን በዝግታ መሄድ ያመኑ ሲሆን ለዚህም ከባዶ በመጀመራችን ነው ማለታቸው በዘገባው ተገልጿል አክለውም ታጋዎቹን ወደ ማህበረሰቡ ለመቀላቀል የሚያስችል ማዕቀፍ መዘጋጀቱን ገልጸው አለም አቀፍ መራዎችን መሰረት ያደረገ መርሃ ግብረ መዘጋጀቱንም አመላክተዋል በመጨረሻ ይሄ ትኩረት የሚፈልግ ጉዳይ ነው እነዚህ ሰዎች ለጦርነት የሰለጠኑ ናቸው እነሱን ያለ ክትትልና ድጋፍ ምተው ከባድ አደጋዎች አሉት ይህንን ሁሉም ሰው የሚገነዘብ ይመስለኛል ሲሉም ገልጸዋል የሂደቱ መዘግየት መደበኛ ባልሆኑ ካምፖች ውስጥ የሚገኙ የቀድሞው ተዋጊዎችን ሊያስቆጣ እንደሚችል ና መረጋጋት የጀምረውን የትግራይ ሰላም መልሶ ሊያደፈርሰው ይችላል የሚል ስጋት መኖሩም ተመላክቷል